ሻልና በሳይንሱን በተበቀ ማርለፍ ስራ እየሰራ መሆኑ ይታወቃል እና ይሄን ምርት ተመክሯል ለሌሎች አርሶ አደሮች ለማካፈል ስለፈለግን ነው የመጣነው። እሺ ጋሽ ወጥነ ይሄን ማርለፍ ስራ ተቀደም ስለምሰራበት አሁንም ሌላው አርሶ አደር ተመክሮ ለማስተላለፍ ፍቃደኛ ነኝ። ያ ይሁን ከዚህ በፊት የሰራቸውን ስራዎች ለሌሎች አርሶ አደሮች ተመክሮን ለማስተላለፍ ፍቃደኛ ስለሆን ከዚህ በፊት የሰራቸውን ስራዎች በዝርዝር አሳየኝ። እሺ እኔ ወደ ማርለብስ ገባ ማደሪያው ተመጥለያው ጀምሬ ነው አሁን ማደሪያውን ላሳይ። አይው ለጋሽ ፈጠረ ማደሪያው መጥለያው ይሄን ይመስላል እና አይውን ድርግጄ አይው ማደሪያው ይሄን ይመስላል። ድርግደውን በደንብ አጥብጫለሁ ትርንታይ አሁን የለት የለት ነው ማጠለው በሬው እንዳይቆሽ። መጠለያውን አሳይተኛል በጣም ጥሩ ነው በየለቱ እያጸዳው ነው አክሊ በመቀጠል እስኪ ያመጋገብ ሁኔታውን እንይ። እሺ እንደ ላሳይህ። እሺ መመገቢያ አልጋው ነው ይሄን ይመስላል እንደምታየው ተንቀሳቃሽ ነው ተወታ ቦታ አንቀሳቅሽ ነው ወለዚህ ጂ ጭቃ ሲሆንበት ወደ ፈቀቅ አድርገን ሰጠው ተንቀሳቃሽ ነው መመገቢያ አልጋው ነው ይሄን ይመስላል። እሺ ያው እንደሳየኝ መመገቢያ አልጋው በጣም ጥሩ ነው ያው አክሊ በመቀጠል አመጋገቡስ ምን ይመስላል? ይኸውልህ ይሄ አመጋግቡ ይሄን አረንጓዴ ቅጠላ ቅጠል እመግባለሁ ይሄ ፋስፋኒያ እሰጠዋለሁ እየከተከትኩ በአልቢን ተተረ ምርት የሚሰበሰብ ደግሞ ይሄን ጭድ እሰጣለሁ ይሄን እመግበዋለሁ። አሁንም ደግሞ ተብንጥ ጋር እየቀላቀልሁ ገርባ የምሰጠው ነው። ይሄ ያው አያ ይሁን ያው ለበሬው የምትመግበው አረንጓዴ ቅጠላ ቅጠል ጭድና ብሪንት እንደምትመግበው ነግረኛል በጣም ጥሩ ነው አሪፍ ነው። ያው ደግሞ አረንጓዴ ቅጠላ ቅጠል ሰውነቱን የመገንባት አቅም ከፍተኛ ነው። ሌላው ይሄ ጭድና ሌላው በጣም ኃይል ሰጭ ምግብ ነው። ከዚህ በተጨማሪ የበሬውን የምግብ ፍላጎት ለመጨመር ያው ጫው እንትን እንደምትል ከዚህ በፊት ነግረህናል። እሺ አመጋገቡን በስርዓት አይተናል። እሺ ውሃስ ምን ያህል ጊዜ በቀን ትሰጣለህ? ያው ውሃ የምሰጠው ተቀን ሁለት ጊዜ ነው። ያው እስቲ በቃው ድረስ ነው የምሰጠው። ያው እንደገለጽልኝ ያመጋገቡን ሁኔታ ውሃውንም በቀን ሁለቴ እንደምሰጥ ሁሉን ነግረኛል። ከዚህ በመቀጠል ዝርያውንስ እንዴት መረጥከው? ያው ይሄን በሬ ያገኘው ታበሻ ላም ነበረችኝ እሷን አዳቅዬ ያው የምታየው ነው። ይሄ በአካልም ትልቅ ነው እና ይሄን ታገኘው በኋላ አሁን ወደ ማርለብ ስራ ያገባሁት በአካሉም ትልቅ ነው ተሌላው ዝርያም የተሻለ አካል ያለው ስለሆነ ወደ ማርለብ ስራ ያገብቻለሁ። ያው እንደነገርከኝና እንደሳየ በሬው በጣም ጥሩ ነው። ስጋ የመሸከም አቅሙም በጣም ከፍተኛ ነው። የጤንነት ሁኔታስ እንዴት ነው የምትንከባከበው? ያው ባለሙያ ባለ መሰረቱ ጤንነቱን ያው መርፌም አስወግዋለሁ ሰውነቱንም አጥባለሁ ያው ማዳበሪያም እሰጠዋለሁ። እሺ እንደነገርከኝ ያው የጤንነት ሁኔታ መርፌ ማዳበሪያ እና በእንትን እንደምታጠው ሰውነቱ እንደምታጠው ነግረኛል በጣም ጥሩ ነው። ያው ማዳበሪያ መሰጠቱ ለውጭና ለውስጥ ተገኛ ተዋሲያን ለማጥፋት ያገለግላል። ያው ሰውነቱ መታጠውም ለጤንነቱ በጣም አሪፍ ነው።
ወደፊት ለሌሎች አርሶ አደሮችና ላንተ ምን አስበሃል? አንየ ለሌሎች አርሶ አደሮች የማስተላልፈው ያው ዝርያ እንደኔ እንደዚህ ያው ዝርያ መርጠው ባዳቅለው ወደ ማርለብ ስራቢ ገውና እንደዚህ የተሻለ ዝርያ ስለሆነ ባቋሙን በምኑ እንደዚህ የሚጠቅም ስለሆነ ሁሉም አርሶ አደር እንደዚህ ሆነ ቢያድርግ የሚል ነው የማስተላልፈው። ያዋያ ይሁን ጊዜ ሰውታል እንዴ ስላካፈርከን በጣም እያመሰከው ወደፊት እየመጣው ድጋፍ አደርግልሃለሁ። ለዛሬው ቻው ደህና ሁን። በልደና ቻው ደህና ሁን። ዘመናዊ የሆነ የማርለብ ስራን ለመተግበር የፓኬጁ ጥንቅሮች ከዚህ በታች ተዘርዝረዋል። አንደኛ እንስሳቱን መምረጥ። እንስሳቱ ሲመረጥ በቁመቱ ረዘም ያለ፣ አጥንቱ ወፈር ያለ፣ ስጋ የመሸከም አቅም ያለው፣ ከዚህ በተጨማሪ እድሜው ያልገፋ፣ የምግብ ወደ ሰውነት የመቀየር አቅሙ ከፍተኛ ስለሚሆን ቢያንስ ከአራት ዓመት ያልበለጠ መሆን አለበት። ከዚህ በተጨማሪ ስድስቱን ንጥረ ምግብ ማለትም ኃይል ሰጭ፣ ገንቢ እና ማዕድን ውሃን ጨምሮ ያንን የያዘ መሆን አለበት። ከዚህ በተጨማሪ እንስሳቱ ወደ ማርለብ ሲገባ የውጭና የውስጥ ጥገኛ ተዋሲያንን መሰጠት አለበት።